سلام تملكاتو تشاتشين اندامنا الله تشولن سامونو انجدي يبقال سامونو الدبابون اندامتايو انجدي سو يتنكس هكسنو يبقال سامون جيكدس سميل دبابن ياستوالن نو بكتاما تشلاي انيام مسكي زور زور بلن يبقال دبابو مني مسلان بلن وطا زور زور يالن نو تملكاتو تلش بردو مالا جندا مدسي لالاكبابي بمولو ببقال دباب በበዓል ግዢ ድምቅ ብሏል እስኪኛም ዞር ዞር ይላል የገበያው ሁኔታ ምን ይመስላል የሚለው ነገር እየተመለከተን ያለ ነው ተመልካቾች ወደ ዶሮ ተራ እስኪኝት አዎ ብዙ ነገሮች ነው ዶሮ እዚህ ወጓው ዶሮ ነው ብዬ ነው ወደ በግ ተራ ማራስ አዎ ወደ ሰንጋ ወደ በጉ እንሄዳለን ግን ሌሎችንም የሰውንም እንቅስቃሴ ሰው ስሜታቸው ምን ይመስላል ለበዓል ያላቸው ቅድመ ዝግጅት ምን ይመስላል የሚለውን እንግዲህ እየተያየቅን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው አይዞ አይዞ ምን ነው አይዞ መጣ ሸር ከሪኝ ወደ ማለት ምን ማለት አይዞ አልመጣ መሬቱ አይዞ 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 ምን ነው ወዴት እየሄድክ ነው ወደ ስራ መጣ እንዴ ወደ ስራ አይዞ የት ነው የምትሰራው አይዞ ወደ ፒያሳ ወደ ጊዮርጊስ ምንድን ነው የምትሰራው ምንድን ነው የምትሰራው ችግር የለውም በዛው ግራ መንገዳችን አይዞ ስሙ ማን ነው ዘካሪያስ ኦኬ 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 እና አሁን ወደ ስራ ቦታ ነበር ይሄድክ የነበረው ሰላም ነው እንዴት አለ ምን ነው አይ ምን ማለት ነው ወለም ወርግ ወለም ወርግ ምን ማለት ነው ምን ማለት ነው ማለት ወለም ወይ ወለም ወርግ ወርግ የቱ ጋር ወደቅ እዚህ ጋር መጥቶ ወይ ልጅ ቀስበል አላልኩም ነበር አይ ደና ነው ደና ነው አሁን ማዳኒ ወይ ልጅ ደና ነው ደና ነው ያኒ ወይ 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 አይዞ አይዞ ይሄን ምንም አልሆነም የቱ ጋር ነው ዴቴ እዚህ ጋር ነው እና አሁን የት ደህ ነበር እዛ ስራ ወይ እኔ ቆራቅ ያለ ቦታ አትሄድ ብዬ ነበር እኮ አይ እና አሁን እንዴ የት አገኘ ምንም አልሆነ እንዳጋጣሚ ለስራ ወጣ ብለ እሺ መንገር ላይ ነው ትንሽ ወለም ብሎት ዘኪ እንጂ ደህና ነው አሁን ደህና ነው አሁን ደህና ነው ትንሽ ግሬ ነው የምትል ያኔ ጠንካራ ልጅ ነው አይዞ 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 የኔ ተፍ ተፍ አይዞ እንግዲህ ዘኪ ልጅዎት ነው አይደል እናቴ ጋር ብሎ ነው ያመጣ አዎ ልጅ ነው አዎ እውነት ሁለተኛ ልጅ አለች የሱ ታላቅም አለች ሁለተኛው ሄ ነው ሶስተኛው ደግሞ ያው ትንሽ የማታ ስራ ይሰራል ዘኪን ስናገኘው እንግዲህ ያው በዓል እየደረሰ ነው በእኔም እናቴም በዓል ቤተሰቦችም እንዳከብሩ ያቅሜላ ድርግ ብዬ ነው አለንና እንዴት ነበር እንደው እስከ ዛሬ በዓል የምታከብሩት በምን መልኩ ነበር ይሄ እንግዲህ በተገኘው ነው ዝም ብለ በተገኘው እንውላለን ልጆችም እግዚአብሔር ይመስገን እዚህን ያክል ችግር ስለሚያውቁ አያጨናንቁኝ ከጊዜ በኋላ ነው እንደዚህ ሆነ የሰባተኛ ክፍል ተማሪ ሆኖ ነው እንደዚህ ሆኖ ከዚያም ከተሻለው በኋላ ትንሽ መማር ጀመረ ከዚያ ወደ እንጦጦ ቴክኒክና ሙያ ወደዚያ አስረኛ ጨርሶ ከተመመ በኋላ ቴክኒክና ሙያ ገብቶ ነበር አዚያ ርቀት አለ እና እዚያ ምንም ትንሽ ደግሞ የጁም ትንሽ ይሄ ኮምፒውተር ምናምን የመነካከት ባህሪ አለ ማለት እጁ እሺ አላየለው በሱ ምክንያት በቃ አቋረጠ ተው አሁን ከኔ ጋር ነው በቃ የሚልፈሰፈሰው ምክንያቱም ምን ያደርገው እኔም ልጅና ይሄንን አርኬ ወይስ ከፍቼልህ እንዲላርግልህ አለለው የለኝ
አቅሙም የለኝም። አይኑ ሁሉ አይም ነበር። ፊቱ ወደ ጀርባው ዞረ፣ እጅግሩ አሁን የሞተ ሬሳ እንዴት ነው? ሬሳ ነበር በቃ። ከምናል ሞከረ ህክምና ሞክሬ ነበር 3 ወር ሙሉ ይካቴተኛ። ከዚህ በቃ ዝም ብለሽ ቤትሽ ወስደሽ አስታሚ ምናምን ነገር አሉኝ። በቃ እግዚአብሔር እና የሆነ ወንክሸት ገብርኤል የሚባል ወደ አማራ ከለላ አለ እዚያ ጸበል ሄርኩኝ። እንግዲህ እግዚአብሔር ከገደልከው ግደለው፣ ካዳንከው አድነው፣ ለኔ ካልከው ለኔ አርገው፣ ላንተ ካልከው ላንተ ነው። እንግዲህ ካንተ ጋር ነው ያልማገድም አልኩኝና እህቱም እህቴም አለች ወንድሙም አለ። እንግዲህ ይሄ ልጅ ከሞተ ቅበሩት ብያቸው ነው ያልኩት። ከሞተ ቅበሩት ከጠበቀኝ ይጠብቀኝ ብዬ በቃ ተነስቼ ሬሳውን ጥቼ ተነስቼ ሄድኩኝ። ከዚያም ደግሞ በ15 ቀን ነው ጸበሉን አግኝቼ የመጣሁት። ከዚያ እንደመጣሁ አሁንም ሳይው ያው ነው ሬሳ ነው። ከዚያ እንደምንም ብዬ ያንን ጸበልን ብቻ 12 ሰዓት ተኩል ላይ ከአለቀኑ መጣሁኝ። ያንን ጸበል ሰጠሁት። ግን እግዚአብሔር መልካም ነው፣ እግዚአብሔር መልካም ነው እውነት። ያንን ጸበል አምጥቼ ሰጠሁት። በል እንግዲህ እግዚአብሔር ካዳንከው አድነው፣ ከገደልከው ግደለው፣ እኔንም አትፈትን፣ እሱንንም አታሰቃይ ብዬ ያንን ጸበል ሰጥቼው ተኛ። ከዚያ ሌሊት ወደ 8 ሰዓት አካባቢ ላይ ካልጋው ተንገዳግዶ ሲነሳ በቃ እኔ ህልም ነው የመሰለኝ እውነት። ሽንቱን ለመሽናት መብለጥ ነው ካልገው ወርዱ እንደው እየተንቀጠቀጠ ተነስቶ ሽንቱ ሲሸን በቃ እኔ ምን ይሆን ይገለው ይሆን ያድን ይሆን እያልኩኝ ሁሌ አስብ ነበረ። ከዚያ በቃ እግዚአብሔር ይመስገን ከእለት ከእለት ያን ሽንቱን ሸንቶ ተመልሶ ወደ አልጋው ሲተኛ ለኔ ቅዠት ነበር የመሰለኝ። አይዞኛ ያልቅሱ እንግዲህ መልካሙ ነገር ያንንም አስቸጋሪውን ጊዜ ተሻግረውት ነው አይደል እዚህ የደረሱት። አዎ እግዚአብሔር ይመስገን። አዎ ተስፋ ደግሞ ትልቁ ነገር ነው። ወደፊት መልካም ነገር ይሆናል ብለን ነው እኛም ተስፋ የምናደርገው። እንመጣለን። እግዚአብሔር ይስጣችሁ፣ መድኃኒዓለም ይስጣችሁ። ቻው፣ በርታ። ወይኔ እንደው እግዚአብሔር ይስጣችሁ እናቴ። እሺ እኛም ተመልሰን መጣን። እሺ እናቴ። እሺ እሺ። ጠንከር በለን። እሺ እሺ። አልተጎዳማ። አይዞ ምን ተሰማሽ? ምን አልተሰማኝም ማለት ለመግለጽ ትንሽ አንዳንዴ የሚከብዱ ስሜቶች አሉ። አትገልጻቸውም ደግሞ አሁኑኑ ስለጠየቀኝ ትንሽ ረብሻል እንዳልሽው ሁኔታው በቃላት ለመግለጽ ይከብዳል። ግን ማዘር ያንን ሁሉ እያወሩልን ባሉበት ቅጽበት እኛ እንደ አንድ ሰው ምንድን ነው ማድረግ ያለብን? ምንድን ነው መስራት የምንችለው? ጊዜው ደግሞ ያው የበዓል ነው እና ገና በዓልን ደግሞ ተጋግዞ ተባብሮ ማሳለፍ አለ እና የለመድነው ነገር ነው እና ምንድን ነው ማድረግ ያለብን እያለ ሳስብ ነው የቆየሁት። አንቺ ያሰብሽው ነገር ምንድን ነው ተሰማሽ? አዎ ብቻ የሆነ ነገር ማድረግ እንዳለብን አስቤያለሁ። የሆነ ነገር በቃ ለዚህ ቤተሰብ የሆነ ምንድን ነው በተለይ ደግሞ አሁን በዓል ነው በጣም መሰረታዊ የሆኑ ነገሮች ምንድን ናቸው? በዓልን ስናስብ ምን ማድረግ እንችላለን? ምናልባት በገንዘብ የማይተመኑ ነገሮች ይኖሩናል ልጆቻችን ነው። ስለዚህ ለእኛን ተጠቅመን ምንድን ነው መስራት የምንችለው ማድረግ የምንችለው እያሰብኩ ነው እና ምን ልናስብ እንደምንችል አላውቅም። ግን ደግሞ የሆነ ነገር ማድረግ እንዳለብን እየተሰማ ነው። እንዴት እናደርገዋለን አላውቅም። አሁን አ ውስጥ ምንም ያሰብኩት ነገር የለም። በፍጥነት ነው የጠየቀኝ። አሁን ብቻ ግን ሆነ ነገር አሰብ የሆነ ቦታ ልወስድሽ ፈልጌ። ከዚህ ጋር የሚያያዝ ነው ወይስ? ግድ የለም ልውሰድሽ፣ ተወጂዋለሽ። እንሂድ።
يسولج بتشنيا بايهونم وهننيا يسكنت ودوست يمن ملكت مملشا فرسو ره الرأي مسلنيال جمت هاردقو يميشببن هازاني ولدو ره الرأي بهلي ناتشين ساليدا بيزرقا يهلق رمرم تايو رد دوف زناب دنگتي ورد ياهل بهازن لباتشين تارسا النام لهازن ناتشين ماركا للبو ناتشين فاتا لهلي ناتشين ملكام زر كودي تالي بيساسب دنگت بالدرباي مسفن وداندش سفرالي وستن تكتين سيلي تسفا قزول النادرق حسا وناك أبلين إذن بقوقت يتبق شون دونه تسفا درقال بهند كزي كونو كزاونيتا واتاننا ينبر نبتونيتا تنش مينا كانا غر نبر يا يو بهند كزي نو ورزي دمو دسو دميل نغر ودوالي مسلال تتنوال برقات بلقات تلانو دفيت قسك سنال من نشابي هونم من ملشالي هوني چلم مدالنو وده تاريك وده لبونا وده ماننت ملساتن يانا قبي هونم جمر قزو تجمرا دما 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 اسكي زفان اللي يتفترو وبك ألمات ملكبزو يالتبكلا يفتعري جوج مايا بميدوها قر قدا بترارو تشوا قبتا لاتبالو مريتوانا بتأمز مازو من قدوها تصفو تملكتن جرسان الله ينقدي فري بزو من قدنا قوارتن مدرسة لنا بتبوت على أزجاج جهوليس بوت على درسنا اللي تاجي نشوف مدرنا يتبغ شالش لازم سرپرايزشين وردن ملكة عارف من قد بوالاني متو ملكة زي كونجو بوتانو يمتانو زي كونجو بوتانو يمتانو أكباب يوم ستاي مچيم اللي تبكشين لن مچيل متقامجونا غيري نورال كونجو جزي عصال لفان اندام النيد اسفادو سلام لزي بيتي هون ديتنا تشوف يا يشنو انقدر لاموش كونجو كونجو ونقروش انديتو على تشوف سلام نو انديتو هلو انديتو هلو مازر سلام نوت انديتو هلو وشال انديتو سلام نوت انديتو هلو انديتنش انديتنش سلام نوت عندنيش كل سلام نو دنانش الله يمسكنا لجوج عندي ناتشو سلام عندنا دنانا أوش دنانا نشوف كاسي سلام ناتشو عندي تالو بسلام ماتاشو سلام نو دنانا ناتشو عندي ناتشو أستاوي سنيارك أو عندي تالو سلام ناتشو دنانين عندي ناتشو سلام ناتشو ودنا ماتاشو سلام نو دنانين عندي تالو سلام نو دنانين يا ناس نجينا نيكو ጎመን ከትፎ ብቻ አይደለም ሙክትም አርድላለው ሲሉኝ አዎ በቃ አሁን በአል እየደረሰ አይደለ አዎ ሙክቱ ዝም ብሎ ከመታረድልኝማ ለብቻዬ ከመሆን ብዬ እንግዳ ይዤ መጣ በጣም ቆንጆ ነው ደስ ላለ እኔም ደስ አለኝ በጣም አዎ እሷን ደግሞ ያው ስንመጣ አዎ ሙክቱን ብቻ ዝም ብለን ለመብላት አይደለም የመጣ ነው አዎ ያው እርሶን እዚህ አርሶ አደሩን ስራ እየሰራን እንግዲህ ያመጣውሽ ለዚህ ነው አዎ ይያከራኑ በጣም ጎበዝ ነው በጣም አመስግናለሁ አንተ አ ያው ተመልሰን መተናል እንግዲህ ዛሬ እኔም እርሶን ስራ እየሰራሁ ያገዝኩ ከብቶቹን እየጠበቅኩኝ እሷም ደግሞ እናታችንን ያገዘች አብረን የምንውል የምናመሽ ነው የሚሆነው ለዚህ ነው ያመጣውሽ አይ በጣም ደስ ይላል በጣም ቆንጆ ነው ስለመጣው ደስ ብሎኛል አዎ እኔም ደሞ አጣቀብያለሁ እናንተ እናመሰግናለን በጣም እናመሰግናለን ፍትፍቱ ፊቱ እንዲል ያገሬ ሰው ወደም አላቀው አከባቢ በተሰመጥቼ ድሬ ማውቀው የናፈቀይ ዘመድ የማግኘት ያህል ልብን የሚያሸፍት ገራገርነት
ከፊታቸው ገጽ አመልካነበብኩ ልቤ በደስታና በፍቅር ሞቀች የመጣነው ወደ ሁሉ በቀሉና መነሻ ወደ ሆነው ደጉ ባላገር ጓዳ መሆኑን አይኔ ከልቤ ጋር አብሮ አረጋገጠ አይ ጥሩ ስራ ይዛል ማዘር እሱ እየፈለጠ ነው እንጀት አዎ ስለዚህ ስራዬን አቀልሎታል በገና በዓል ከመታወሱትና በተለያየ የታሪክና የእምነት አውድማ ከመፈከሩት ሰባ ሰገል ሽራፊ አንዳች ነገርን የመፈለግ የተስፋ ጉዞ ጭነንና አጅለን በመጣንበት ስፍራ በተሰባው ያቀባበል ተደርጎልን ከበቃን በኋላ መስለን ሳይሆን ሆነን ወደምንጓዘው የሥራው ድማ ከተተን አዘ ሊጥማው ካትሮ እንጨት መፍለጥ ከባድ እንጨት መፍለጥ ነው ከባድ አማዘር እሺ በቃ ማዘር ስለዚህ ይሄ ይብቃው አይደል በቃ ስለዚህ ወደ እንትኑ ልግባ ወደ ምጣድ ወደ ምጣዱ አዎ ማዘር ይሄ አይደለም አንድ ዳቦ አዎ የሰፈሩን ህዝብ የሚመግብ ዳቦ አዎ የመስፍን እንጨት ቆም ነገር ይስራ ይስራ ይጣይጋግ እንክራቱም ገለባው ብቻ አይሰም አይደለ አሁን ሰምታለሽ ማዘር ስለዚህ ላስሰ አስሽያ ደም አለ ጆማሎ ደም ያ ላድርገው እንዴ አ ጥሩ አያዚ እንዴት ነው ማዘር ይሁኛ ቆንጆ ነው ሰምታለች አይደለም አዎ ከደና አለ አሁን ደግሞ እና ተራፊክ ሰርቪስ ነው ከሮቲ ያርካ ወጥ ወጥ እንዴ በብርዱና በጨለማው መጓዝን ይጠይቃል የዋዛ ስራ እንዳይደል በስራው ይገለጣል መዘናጋትና ቸል ማለት ዋጋ ያስከፍላል የስኬቱን መንገድ ከአንድ ርምጃ ይልቅ ብዙ ጥፍ ወደ ኋላ ይመልሳል ምክንያቱም የመጨረሻው የረኝነት ዋጋ አሰጪ አሸላሚ መንገድ ልብን አለምላሚና አጥጋቢ ጉዞ የሚለካው ሁሉንም እንስሶችና መንጋውን ካውሬ መታደግ ነውና ነው አረጋግ ነይ ተመለስ
መንገድ እየጠረገ ለምሳሌ ከብቶቹ የሚሄዱበት አካባቢ እሾህ ካለ እሾሁን ያነሳ እንቅፋት ካለ እንቅፋቱን ያነሳ መንገድ እየጠረገ ወደ ማደሪያቸው ወደ ከብቶቹ ግርግም ድረስ ያደርሳቸዋል። ይሄ በጣም ትልቁ የእረኛ ስራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በተመሳሳይ መልኩ ቀድሞ ሕማማተ መስቀልን ተቀብሎ ተሰቅሎ ሞቶ ገነትን መንግስተ ሰማያትን ከፍቶ ምእመናን ወይም መንጋዎቹ ወይም በጎቹ እንዲከተሉት አድርጓል። መልካም እረኛ እንግዲህ መንገድ እየጠረገ በፊት በፊት እየሆነ በጎቹ ከኋላ እየተከተሉት በፊት ያለውን የሚቀዋወማቸውን ነገር ያራቀላቸው ሚጎዳቸውን ነገር ያጠፋላቸው ቤታቸው እንደሚያገባ እውነተኛው እረኛ ኢየሱስ ክርስቶስም ተወልዶ ሙቶ ወደ በከርሰ መቃብር አድሮ ሞትን ድል አድርጎ ተነስቶ መንግስተ ሰማያትን ከፍቶልን እኛ በጎቹ ምእመናን እንድንገባ አድርጓል። ስለዚህ መልካም እረኛ ተወልዷልና በእውነት ነገረ ልደቱን ወይም ምስጢረ ልደቱን ለእረኞች እንደገለጠ በእውነት እናስባለን። መልካም እረኛ ለምሳሌ 100 መንጋዎች ቢኖሩት ወይም 100 በጎች ቢኖሩት 99ኙ አሉ አልጠፉም። አንዷ ግን ተለይታ ስትሄድ ይሮጣል። ቅድም እረኛውን ተመልክታቸዋል እና ጅራፉን ጥሎ ነው የሄደው። ጅራፉን እንኳን ይዞ አልሄደም። ምክንያቱም አንዷ ከብት ተለይታ ነው የሄደችው ጠፍታለች። ስለዚህ ግድ ስላለው ጅራፉን ለኔ ጥሎልኝ ሮጦ ከብቷን ሊመልስ ሄደ እና ካልጠፉት 99ኙ በጎች ይልቅ በጠፋችው አንዷ በግ ነው ሮጦ ሊያተርፋት የሄደው። በተመሳሳይ መልኩ ካልጠፉት ካልወደቁት ከ99ኙ ነገደ መላእክት ይልቅ የጠፋውን አንዱን አዳም ፍለጋ መምጣቱን ያመለክታል ማለት ነው። እረኝነት አድሎና የስስት ጓዳ ይጎበኘውም የነበረውም ይሁን አዲስ የመጣው የሚበላለጡ እንዳልሆኑና እሱ የሚያውቃቸው በሬ፣ ላም፣ በግ፣ ፍየል ሌላም ሌላም ብሎ እንዳልሆነ ስራው አብነት ነው። ኃላፊነት ሲሰጠው እንስሳቶችን ብሎ በጥቅል ይጠራቸዋል። አንዱን ከአንዱ ለመለየት ስም ቢሰጣቸው ራሱን ግን የመንጋው ገዥና ከአዳኛው ሪ የሚያስጥላቸው ጠባቂያቸው እንደሆነ እለት እለት ያስባልና አይነ ህሊናው ከእግረ ልቦናው አብረው ነቅተውና ተግተው ዘወትር እንዲጠብቁ በኑሯችንና በስራችን ኃላፊነት ተሰጥቶን ለምናደርገው ማናቸውም ጉዳይ የእረኛውን ያህል የስኬት መለኪያ አስቀምጠን እየተጓዝን ነውን? ትላንት እኮ ሽምብራውን ስንወቃ ራሳቸው ናቸው በስራ ሲዞሩ የነበሩት። አቃሉ ስራቸው። ያቺኛዋ ግን አልምጥናጋስ ያቺ ማን ነበር ስሙ? አይደል አረጋሽማ አረጋሽማ። እሷ ላምና እሷ የወተት ናት። አረ ያቺ ቀይና ነጯ እሷ ነች። ሰነፍ ናት። በስማ በስማ እሷ መሰልጠን አለባት። ጋር ዛሬ ነው ማሰልጠናት። እንዴ አረ ጥሩ ነው የተንከባከብኳችሁ። አሶጡኝ እያለ ነው መሰል ጋሽ ያየው። ለብቻ ነው አዚም ታሰረው። ለጠላው ጊዜ ግን የጌታ የመወለድ ሐሳብ ወደ ህሊናችን ጆሮ ሲመጣ የበዙ ሐሳቦች አቀብሎን ማለፉ ባይቀር የጨለማውን ዓለም ብርሃን ይሆን ዘንድ መወለዱን ማስተዋላችን ባሰብን ጊዜ ምን ያህሎቻችን ለሌሎች ህይወት ብርሃን ሆኖ የሚገለጥ ፊደል ሆኖ የሚነበብ ምግባር አስቆጠረን። የሰው ልጅ ከእንስሳት ይበልጣል፣ ምክንያቱም በእግዚአብሔር አርአያና አምሳል ተፈጥሯል። ነገር ግን አባታችን አዳም
በእግዚአብሔር አርያና አምሳል ቢፈጠርም የተከለከለውን የዛፍሬ በልቶ ከክብሩ ተዋርዶ እንስሳትን መስሏል። ሰውስ ክብር ሲሆን አላወቀም። ልብ እንደሌላቸው እንደሚጠፉ እንስሳት መሰለ ብሎ ዳዊት እንደተናገረ ሰዎች ሁሉ ካይምሯቸው ከውቀት ተለይተው በእንስሳዊ አኗኗር ይኖሩ ነበር። ልክ እንደ እንስሳ ሆነው ነበር ማለት ይቻላል። ተስፋ የለሾች ሆነው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ታዲያ የከብቶች በረት ወይም እንስሳት ባሉበት በረት ተወልዶ የሰው ልጅ ወደ ቀደመ ክብሩ ወደ ቀደመ ማንነቱ ሰው ማለት ምን መሆን እንዳለበት ክሶልናል ማለት ነው። ሌላው በጣም የሚገርመው እንደሚታወቀው በከብቶች ግርግም ፋንድያ እንመለከታለን፣ እበታቸውን እንመለከታለን። በከብቶች በረት ንጹህ ነገር አይታሰብም፣ ቆሻሻ ነገር ነው የምናየው። ሽታውም ይከብዳል፣ አፍንጫ ይሰነፍጣል። እና በቆሻሻ ቦታ ጌታችን እኮ መወለዱ የሰው ኃጢአት ከፋንድያ ይልቅ ቆሽሾ ነበረ ይላል። በእውነት ሊቁ ምን ይላል? ከፋንድያ ይልቅ ቆሽሾ ነበረ። እና ጌታችን በቆሸሸች ቦታ መወለዱ እኛን ከቆሻሽነታችን ነፃ ሊያወጣን እንደመጣ ያጠይቃል። በሬ ገዥውን አህያም የጌታውን ጋጥ አወቀ፣ እስራኤል ግን አላወቀም፣ ሕዝቤ ግን አላስተዋለም እንዳለ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች ግርግም መወለዱን በዚህ መልኩ አስበናል። እንኳን ለብርሃን ልደቱ በሰላም አደረሳችሁ። መልካም በዓል ይሁንልን። አረፍ ብለን በኩራዛችን ብርሃንነት በምድጃችን የእሳት ነበልባል አማቂነት ታግዘን እየተጨዋወትን ነው። ቀኑ በውጣ ውረድና በስራ ጫና ያለፈ ቢሆንም ምሽቱን በደስታ እርሻ እየተጓዝን በፍቅር አውድማ እየረገድን ፍቅርን እየዘገኑ ቢያድሉ የማያልቅባቸው የስስትን ደጃፍ የዘጉ ለሁሉ የተዘረጋና የሚተርፍ ፍቅር የታደሉ ቤተሰቦች ጋር ሆነን በደስታና በሐሴት አመሸን። በተስፋ የተሞላው ጉዟችን ፍቅር ሸምቶ የኔ የሚባል አንዳች ስሜት ሳያውከው ደጃቸውን ጓዳቸውን ከፍተው እንደተቀበሉን ዛሬ ደግሞ ድካማችሁ ልፋታችሁ ስጦታ ይገባዋል። ካለን ላይ ከበላነው የተረፈ ከለበስነው ያረጀ ከከበርነው የቀለለ ሳይሆን ካለን ሁሉ የተሻለውን ፍቅር የወለደውን ስጦታ አንካቸዋሉን በደስታና በአግራሞት ተቀብለናል። ለተነሳንበት ዓላማ ስኬት እርምጃን አራምደን ያለንን ልናካፈል ቸኩለን ጉዞ ወደ ተነሳንበት ስፍራ አደረግን። በድጋሚ እንኳን ለብርሃን ልደቱ በሰላም አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ስጦታ ስላቀረቡለት ነገስታት አስቀድሞ ትንቢት የተናገረው ዳዊት ነው። በመዝሙር 71 በቅንፍ 72 ቁጥር 9 ላይ ኢትዮጵያን እንዲያደርገው ጠቅሷል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈርን ይልሳሉ። የተርሴስና የደሴቶች ነገስታት ስጦታን ያቀርባሉ። የሳባና የአረብ ነገስታት እጅ መንሻ ያቀርቡለታል፣ የምድር ነገስታት ይሰግዱለታል በማለት ነቢየ እግዚአብሔር ዳዊት ተናገረ። የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል የስጦታ በዓል ነው። እንደሚታወቀው እግዚአብሔር አብ አንድያ ልጁን እስከ መስጠት ደርሶ ዓለሙን እንዲህ ወዶታል። እግዚአብሔር አብ ልጁን ሰጠን። እግዚአብሔር ወልድ ደግሞ በከብቶች ግርግም ተወልዶ በጨርቅ ተጠቅልሎ ታላቅ ፍቅሩን ገለጸልን። ቅድስት ድንግል ማርያም በሕቱም ድንግልና ያለ ምድራዊ አባት ጌታዋን ፈጣሪዋን ልጇን ወለደች። ይህም ስጦታ ነው። ክቡራን ተመልካቾቻችን እንግዲህ ከአዲስ አበባ ራቅ ወዳለ ቦታ ፍሬን ይዣት ሂጄ ወደ ሁለት ቀን አይደለ አንድ ቀን ደስ የሚል ጊዜን ነው ያሳለፍነው። እኔ ሰራለሁ ብዬ አላሰብኩም። በነገራችን እኮ ለምን እንዳልነገርኩሽ ታውቂያለሽ? ባትመጭስ
እንዴ እኔ አንቺ ጻባይ መጫጣውት ብትቀሪስ ለዛ ነው ስለዚህ አይመስለኝም አላማውን ከነገርከኝ አይመስለኝም ምቀር ግን ብቻ እንደዚህ አይደለም የሚጠብቁት በጣም እየተዝናናው ስለሆነ የመጣውት በጋሪ በቃ ከእንደዚህ በእንደዚህ አይነት እንትን ውስጥ እንገባለን ብዬ አላሰብኩምና ብቻ ግን እጅግ በጣም ትልቅ ለህይወታችን ጭምር ደስ የሚል ስጦታ ነው ለኛ ያገኘ ነው በግላችን ራሱ ለህይወታችን ጭምርና እስኪ እንግዲህ መኪናችንን እየጠበቅን ነው አዎ መኪናችን ሲመጣ ሙክታችንን የዶሮ ሰንጋችንን እንቁላላችንን ቅቤም አለ እሱ ነገር ግን እንዳይቀልጥ በስርዓት ያጁ እሱን ይዘን ወደ አዲስ አበባ የምንመለስ ነው የሚሆነው ክብራን ተመልካቾቻችን እዛ ያለውንም ቆይታ ደግሞ አብረን የምንከታተል ነው የሚሆነው እስካሁን ደግሞ ቆይታችሁ ከኛ ጋር ስለሆነ ከልብ እናመሰግናለን ከወዱም መልካም ባል እንዲሆንላችሁ እንመኛለን እግዚአብሔር መስገን እንዴ እሰይ እሰይ እግዚአብሔር መስገን እንዴት ነው እንዴት ነህ ሰላም ናችሁ ወይ እንዴት ናችሁ እንኳን አብሮ አደረሰን ሰላም ነው እግዚአብሔር መስገን ሰላም ነው ወይ እንዴት ናችሁ እግዚአብሔር መስገን አቤት እንዴ እንኳን አብሮ አደረሰን እንዴት ነሽ ወዘላ ምንሽ ወይ ደና ነሽ ወይ እግዚአብሔር ይመስገን ደና ናችሁ እንኳን ደና መጣችሁ እግዚአብሔር ይመስገን አለን እግዚአብሔር ይመስገን እግዚአብሔር ይመስገን እሺ ለባዓል ምን ነገር ተጨማሪ ነገር አለ እሺ እንቆላለን እሺ እሺ እግዚአብሔር ይስጥልኝ እጎሽ እሰይ እግዚአብሔር ይመስገን እግዚአብሔር ይስጥልኝ እናቴ እሺ እሺ እናቴ እግዚአብሔር ይስጥልኝ ለዚህ ለዳቦ ይሁን ቅቤ ነው እሺ እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ እናቴ እግዚአብሔር ይስጥልኝ ከዚህ በኋላ ስለማታውቀው የማይሆን ነገር አረፍ ነው። የኛው በርበሬ ነው። እሺ እሺ እግዚአብሔር ይስጥልኝ። እሺ እንዴ የኛው እሺ አንዱ ማስተራበይ ከተም አብሽቲ ነው። እንዴ ታርሽ ይታገል ማለት ነው። እሺ እግዚአብሔር ይስጥልኝ እሰይ እሰይ አዎ ይደርሳል አረቅብጥ ብሎ እንዲ ብቅሉ እሺ እሺ እናቴ እግዚአብሔር ይስጥልኝ 18 አመቴ ሆነ 18 አመቴ ባለቤቶት ከሞተ በኋላ በቃ አላውቀው በርግጥ ከሁሉም በጣም የሚበልጠው እውነት ነው ትንሽ የሚላቁ ነገሮች ይኖራሉ አንዳንድ ጊዜ በቃ አሁን እንደዚህ ሲሉ እኮ ለሚሰማ ሰው በጣም በየቀኑ ማረግ የሚችል ብዙ ሰው አለና አሁን ከ18 አመት በኋላ ነው በግ
አርጄ ልበላሉ ሲሉ በጣም ልብ ይነካል። እውነት ነው ግን ዋናው ደግሞ ጤና ነው። ኧረ ጤና ነው ሁሉም በጤና ነው። በጣም ብዙ ነገር እያለን አንዳንድ ሰዎች ጤናቸው ጎሎ በየዕለቱ ይሄን ነገር ማድረግ ይሻሉ ግን ደግሞ ይሄ ሌላቸው በጣም ይሰራል። ዋና ጤና ነው። የታደሰልኝ እንግዲህ ችግሬን አይተው ወረደውም አመራሩም ካለይ ስተታች ችግሬን በመረዳት ይሄ ነገር ግን ዘቂ ያው ቤተሰብ ነው ነው ይበላል። እግዚአብሔር እድሜ ጤናችሁን ይስጣችሁ። ምን እንደው ምን ብዬ ልመርቃችሁ እውነት እና እድሜያችሁን ጤናችሁን ይስጣችሁ። እግዚአብሔር ይስጥልኝ። ዛሬ ደስተኛ ነው የሆነው። እኔ እንኳን አደረሳችሁ የሚል እንግዲህ አሁን አንዷም ልጄ አሁን ለጊዜው የለችም፣ ግን በቃ ለሷም እንኳን አደረሰሽ፣ ለሙሉ የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ካርድ ምናምን ስጦታ ቆንጆ ስጦታ ምን ተሰጥቶ ያውቃል? ምን ስጦታ ተሰጥቶ ያውቃል? የዛሬ ምን ጥቅስ ነው? ጥቅስ ምን የሚል ጥቅስ? የሚረዳኝ የለም ከኔ አትራቅ። የሚረዳኝ የለም እና ከኔ አትራቅ። በጣም ደስ ይላል። በጣም ደስ ብሎናል። ማዘር በድጋሚ ስለመጣን ደስ ብሎናል። አዲስ ቴሌቪዥን የልዩ በዓል ፕሮግራማችን ከአዲስ አበባ ተነስተን ወደ ደብረ ዘይት ተሻግረን ደግሞ ወደ ገጠሩ ማህበረሰብ ይዘልቃል። ከዛም ተመልሰን እንደገና በእናታችን ቤት ተገኝተን ያሰናዳነው ፕሮግራም ይህን ይመስል ነበር። እንግዲህ እኛ ካዘጋጀነው ፕሮግራሞች የምትወስዷቸው በጣም ትልቁ ነገሮች ይኖራሉ ብዬ አስባለሁ። ማናችንም መስጠት ባሰብንበት ልክ የምንሰጣቸው በጣም ብዙ ነገሮች እጃችን ላይ እንዳስብ ነው የምንለው። ለዚህ ቤት የሚያስፈልገው ምንድን ነው የሚለውን ሁላችሁም በየቤታችሁ ቁጭ ብላችሁ የምትመለከቷቸው ነገሮች ይኖራሉ። ለእናታችን ምን ያስፈልጋል፣ ለዘኪ ምን ያስፈልጋል፣ የጤና ሁኔታው አለ። እነዚህ ታሳቢ እንደምታደርጉ ተስፋ እናደርጋለን። በድጋሚ እንኳን ለመርሃነ ልደቱ በሰላም አደረሳችሁ። ዋጋችሁ ስለጠራችን አላውን አለው በረከትን አብረን ስንበራውን አለው በረከት አብረን ስንበራውን መልካም አውደ ዓመት ለሁላችን ለሚያባብለን ባህላችን መልካም አውደ ዓመት ለሁላችን የሚያባብለን ባህላችን መልካም አውደ ዓመት